ክብርና ምስጋና ውዳሴና አምልኮ ከዘላለም እስከ ለዘላለም ድረስ ጌታ ለሆነው ለእርሱ በሰማይና በምድር ይሁንለት እግዚአብሔር የተባረከ ይሁን የተወደዳችሁ ቅዱሳን በያላችሁበት ስፍራ ሆናችሁ ይህንን መርሃግብር ከኛ ጋር የምትከታተሉ ይህንን የጊዜውን ቃል ለመካፈል እግዚአብሔር እድል የሰጣችሁ ቅዱሳን ከእግዚአብሔር ብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እግዚአብሔር የተባረከ ይሁን አንድ የመጽሐፍ ቅዱስ ክፍል እናነብና የጊዜውን ቃል መነጋገር እንጀምራለን እግዚአብሔር የተመሰገነ ይሁን የአዋርያው የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ አምስት ከቁጥር 12 እስከ ቁጥር 14 መጨረሻ ድረስ ያለውን የእግዚአብሔርን ቃል እንካፈላለን ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ በኃጢአትም መውት። እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ህግ እስከመጣ ድረስ ኃጢአት በዓለም ነበርና ነገር ግን ህግ በሌለበት ጊዜ ኃጢአት አይቆጠርም ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል እግዚአብሔር የተባረቀ ይሁን አምላካችን እግዚአብሔር የቃሉን ደጆች እንዲከፍትልን እንጸልኝ። በሁሉ ላይ ከፍ ያልክ ለዘላለም የተባረክ አምላክ መሰወር ያህል በደመና ያደረግህ ማንም ሊቀርበው በማይችል በታላቅ ብርሃን የምትኖር የሰማይ የምድር ፈጣሪ እግዚአብሔር ሆይ እና እናከብረሃለን ከፍ ከፍ እናደርግሃለን ጌታ ሆይ ዛሬም በየስፍራ ሁሉ ሆነው ይህንን የጊዜውን ቃል መልእክት ለሚሰሙ ወገኖቼ አቤቱ የቃልህን ደጆች እንድትከፍትልን ቃልህን ለመናገር በፊትህ ያለውትን ባሪያህንም እንድትረዳኝ በጉሮሬው ላይ ቃሎችህን እንድታኖር ነፃ የሚያወጣ ቃልህን የሚፈውሰው ቃልህን አቤቱ ጌታ ሆይ ሞትን ማሻገር የሚችለው ቃልህን አቤቱ ጌታ ሆይ እንድትገልጥልን እለምናሃለን ሁሉ ሲሆን ለክብር ይሁን በኢየሱስ ክርስቶስ አሜን እግዚአብሔር የተባረከ ይሁን የተወደዳችሁ ቅዱሳን እንግዲህ ይሄ የምናከብረው በአብዛኛው ክርስቲያኖች ዘንድ ቅዱሱ ሳምንት በመባል የህማማት ሳምንት በመባል የሚታወቀው ይሄ ሳምንት ከሰው ውድቀት ጋር ተያይዞ እግዚአብሔር ለሰው ውድቀት የሰጠውን መፍትሄ የምናይበት እሱን የምናሰላስልበት በተለይም ደግሞ የጌታችን የኢየሱስ ክርስቶስን መውት። በማሰብ ስለ እኛ የተከፈለ ዋጋውን በማድነቅ በእግዚአብሔር ፊት ለአምልኮ የምንነሳሳበት እጅግ እጅግ የተወደደ ሳምንት ነው ይህም ቀን ይህም ቀን ብቻ ሳይሆን መላው የህይወታችንን ዘመን በሙሉ ጌታችን ኢየሱስ ክርስቶስ ስለ ኃጢአታችን የከፈለውን ዋጋ በማሰብ እርሱ ስለ መተላለፋችን መቁሰሉን ስለ በደላችን ተላልፎ መሰጠቱን እኛን ለማዳን ምን ያህል ዋጋ እንደከፈለ እያስብን በእውነት ያዳን ጌታ በመባረክ ከሞት ያወጣንን ጌታ በመባረክ ከፍ ያለውን ጌታ ከፍ በማድረግ ዘመናችንን እንዲህ በፊቱ እናሳልፋለን እግዚአብሔር የተባረቀ ይሁን ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክት ውስጥ ታስታውሳላችሁ ምዕራፍ አንድ ላይ የእግዚአብሔር ወንጌል ይለዋል ይህንን የመዳን እውነት የጸጋውን ወንጌል የእግዚአብሔር ወንጌል በማለት ይጠራዋል ወንጌል ማለት ስለ ኢየሱስ ክርስቶስ የሚናገር የምስራች ነው ስለ ኢየሱስ ክርስቶስ የሚናገር የምስራችነቱ ደግሞ በኃጢአት ለተጠቃው እንጽድቅን ሰጥቶ ነፃ ማውጣት የሚችል ስለሆነ በሞት ፍርሃት ይገዛ የነበረውን ከሞት ፍርሃት ቆፈን ማላቀቅ የሚችል መልእክት መሆኑ ያ ብቻ ሳይሆን ያ ብቻ ሳይሆን በመላው በመላው የሰው ልጆች ላይ የነበረውን የሞት ፍርሃት የሚገፍ በላያችን ገዝቶ የነበረውን ጠላት ዲያብሎስን ከላያችን ላይ የሚያነሳ ድንቅ የሆነ መልእክት ነው ወንጌል ወንጌል የምስራች ነው የምስራችም ደግሞ ክርስቶስ ኢየሱስ ነው ወገኖቼ ሀጢአት የሚባል በሽታ ወደ ዓለም እንደገባ ጳውሎስ ይሄ ኃጢአት የሚባለው ወደ ዓለም የገባው በሽታም የሰው ልጆችን በሙሉ እንዳጠቃም ጭምር ይነግረናል እና የሮሜን መልእክት እዚህ ጽፍ ምራፍ አንድ ላይ ምራፍ አንድ ላይ ይሄ ኃጢአት አህዛብ የሚባሉትን የሰው ልጆች እንዴት እንዳጠቃ ይነግረናል አህዛብ እንዴት በኃጢአት ውስጥ እንዳሉና እንደውም ለማይረባ አእምሮ ጭምር ተላልፎ እንደተሰጡ ይነግረናል ምዕራፍ ሁለት ህግ የተቀበሉት የአብርሃም ልጆች የሚባሉት ህዝበ እስራኤል ጭምር ኃጢአት እንዴት እንደገዛቸው ይነግረናል ምዕራፍ ሶስት በአጠቃላይ አሕዛብም ይሁን አይሁድ መላው የሰው ልጅ በኃጢአት እንደሚጠየቅና ጻድቅ እንደሌለ አንድም እንኳ እግዚአብሔርን የሚፈልግ እንደሌለ ሁሉ የሰው ልጅ እንደ እንደበደለ ይነግረንና ከኃጢአት በታች ለፍርድ የተሰጠን መሆናችንን ነግሮን መፍትሄው ክርስቶስ ኢየሱስን ይጠቁመናል እግዚአብሔር ይባረክ ምራፍ አራት ላይም ደግሞ እንዴት እንዴት ይህንን ደህንነት የተገለጠውን የእግዚአብሔርን ጽድቅ እንዴት እንደምንቀበለው ይነግረናል መቀበያ መንገዱም ጸጋ እንደሆነ ይነግረናል ጸጋ ምራፍ አራት እሱን ይነግረናል ምራፍ አምስት ላይ እና አሁን ያነበብነው ጥቅስ ላይ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ ሰላምን እንያዝ ወይም ከእግዚአብሔር ጋር ሰላምንን ብሎ ይነግረንና እንዴት ሆነን ነው እሱ ክርስቶስ ኢየሱስ የሞተልን ክርስቶስ ኢየሱስንስ ለሞት ያበቃው ምንድን ነው ብሎ ይነግረናል ምንድነው ለሞት ያበቃው ምንድን ለሞት ያደረሰው ምንድን ከሰማይ ከክብሩ ዙፋን ወደ ምድር እንዲወርድ ያደረገው ምንድን ነው ገና ደካሞች ሳለን ኢየሱስ እንዲሞትልን ያደረገው ምንድን ነው ያለን እንደሆነ አሁን ያነበብነው ጥቅስ ነው የሰውን ውድቀት የሚያስታውሰን የሰውን ውድቀት የሚያስታውሰን ሐዋርያው እንዲህ በማለት ይጠቅሳል ቁጥር 12 ላይ ስለዚህ ኃጢአት በአንድ ሰው በኩል ወይም በአንድ ሰው ወደ አለም ገባ በኃጢአትም ሞት ወደ ዓለም ገባ ይለናል ኃጢአት እንዴት ነው ወደ ዓለም የገባው እንዴት ነው የሰው ልጆች ጋር የሰው ልጆች ላይ ኃጢአት ያረፈው ብሎ ጠይቀናል። ቅዱሳን እግዚአብሔር ሲፈጥረን ሰው አድርጎ ሲያበጀን ከና ኃጢአታችን ነውን አይደለም እግዚአብሔር እስኛን የፈጠረን ለመከራ በኃጢአት ህመም ምክንያት እንድንማቅቅ ነውን አይደለም በጨለማ እስራት ውስጥ ሆነን ዘመናችንን እንድናሳልፍ በትካዜ ውስጥና በድባቴ ውስጥ እንድንኖር ነው እግዚአብሔር የፈጠረን በፍጹ እና ኃጢአት እንዴት ነው ወደ ዓለም የገባው አሃ የሰው ልጆችን በተመለከተ የተወደዳችሁ ቅዱሳን እግዚአብሔር ሲፈጥረን ያለ ኃጢአት ንጹህ የነበረ ማንነት ነበር እግዚአብሔር የፈጠረው ንጹህ የሆነ ማንነት በምን እናውቃለን ዘፍጥረት ምራፍ አንድ ቁጥር 26 ላይ እግዚአብሔር የሰው ልጅ ከፈጠረ በኋላ ያለውን እናስታውስስቲ ምንድን ያለው የሰው ልጅ ተፈጠረ ከቁጥር 26 ጀምሮ ማለት ነው ከዛ በኋላ ቁጥር 31 ላይ እግዚአብሔር ምን አለ እግዚአብሔር የሚያደረገውን ሁሉ አየ እነሆም እጅግ መልካም ነበር አለ ሌሎቹን ፍጥረታት ሲፈጥር በእግዚአብሔር ውብ አይኖች ፊት ምንድን ነበሩ እንከና አልባ ነበሩ እግዚአብሔርም ያ መልካም እንደሆነ አየ ነው ሰውም በተመለከተ ግን እግዚአብሔር ሲመለከትና ሲያያየው ነገር ምንድን ነው እጅግ መልካም ነበር የፈጠረን እግዚአብሔር እጅግ መልካም አድርጎ ነበር የፈጠረ ንጹህ ፍጥረት ነበር የፈጠረው ኃጢአት ያላጠቀው ማንነት ነበረ እግዚአብሔር የፈጠረው ነገር ግን ቅዱስ ማንነት አልነበረንም ንጹህ ነበር እንከናልባ ነበር ምንም አይነት ችግር አልነበረንም ግን ቅዱስ የሚባል አልነበርንም ምክንያቱም ቅድስና ያለው በክርስቶስ ኢየሱስ በማመን ስለሆነ እንመጣበታለን እና ኃጢአት እንዴት ነው ወደ ዓለም የገባው ኃጢአትስ ራሱ መጀመሪያ ከየት ተገኘ ያለ እንደሆነ ኃጢአት ከመላእክት ወገን ከተፈጠረው ከዲያብሎስ ነው የተገኘው ከሉሲፈር ነው የተገኘው ያንንስ ሉሲፈርም ቢሆን እግዚአብሔር ኃጢአተኛ እንዲሆን ነበር የፈጠረው አደለም እሱም ቢሆን ቅዱስ ነበረ ነገር ግን እሱ በራሱ ፈቃድ ተታልሎ ነው የወደቀው ስለ መውደቅ መውደቅ ኢሳያስና ህዝቅኤል ላይ የተጻፉትን የትንቢት መጻህፍት እስቲ እናንብባቸው ምንድን ነው የሚለን የእግዚአብሔር ቃል ኢሳያስ ምራፍ 14ን እናንብበው ቁጥር 12 ላይ እንዲህ ይላል አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደቀ አሕዛብን ያዋረድቅ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ አንተ በልብህ ወደ ሰማይ አርጋለሁ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ አልህ በሰሜን ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ ከደመናዎችም ከፍታ በላይ አድርጋለሁ በልዑል እመሰላለሁ አልህ ይለዋል አወዳደቁንም በተመለከተ አወዳደቁንም በተመለከተ እግዚአብሔር እንዴት ወደ ታች እንደጣለው ሲናገር ነገር ግን ወደ ሲኦል ወደ ጉድጓዱ ወደ ጥልቅ ትወርዳለህ ብሎ ይናገራል ህዝቅኤልንም አብረን ጨምረን ክፍሉን ለማብራራት እንሞክር ህዝቅኤል ላይ ህዝቅኤል ምዕራፍ 28 ቁጥር 12 ላይ አሁንም የእግዚአብሔር ቃል ምን ይላል ጥበብን የተሞላ ውበትህም የተፈጸመ መደምደሚያ አንተ አንተነ ይለዋል ቁጥር 14 ላይ ብትሄዱ አንተ ልትጋርድ የተቀባህ ኪሩብ ነበር? በተቀደሰው በእግዚአብሔር ተራራ ላይ አኖሩህ በእሳት ድንጋዮች መካከል ተመላለስ ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድህ ፍጹም ነበር በንግድህ ብዛት ግፍ አልተገኘብህም ይለዋል ይሄ እንግዲህ በንጉሳ አምሳል የሚነገር ነገር ግን ሉሲፈር አስቀድሞ ምን እንደነበረ የሚያሳየን የመጽሐፍ ክፍል ነው እግዚአብሔር ከና ኃጢአቱ አልፈጠረውም ለመከራና ለችግርም ሉሲፈርን ወይም ዲያብሎስን እግዚአብሔር አልፈጠረውም ይርቁንም ደግሞ ለመጋረድ የተቀባ ኪሩብ ነበረ ከፍ ያለ ማዕረግ የተሰጠው ነበረ ውበቱም የውበት መደምደሚያ ነበረ ነገር ግን ምን አደረገ ከልቡ ኃጢአትን አመነጨ መጽሐፍ ቅዱስ ምን ይለዋል ዮሐንስ ወንጌል በራፍ ላይ ሐሰተኛ ያሰታባት ነው እሱ ነፍሰ ገዳይ ነው ኃጢአትን ሲያደርግ ከራሱ ኃጢአት ያደርጋል ተብሏል ሌላ ኃጢአትን እንዲያደርግ የገፋው ገፊ ምክንያት የለበትም እሱ ራሱ ከራሱ አደረገ ስለዚህ ይሄ የወደቀው መልአክ የተፈረደበት ይሄ የፍርዱን ቀን የሚጠብቅ የጥልቁ ኃይል ለሰው ልጅ መጥቶ ምክር መከረው ምክር መከረው ዘፍጥረት ምዕራፍ ሶስት ላይ የሰውን ውድቀት እናገኛለን ዘፍጥረት ምዕራፍ ሶስት ላይ ያለውን ትዕይንት ነው ጳውሎስ ሮሜ ምዕራፍ አምስት ቁጥር 12 ጀምሮ እየሚነግረን እንዴት ነው እሱ ኃጢአት ወደ ዓለም የገባው በምን ምክንያትስ ነው ኃጢአት ወደ ዓለም የገባው ብንለው በአንድ ሰው ወደ ዓለም ገባ ነው ሚለል በማ በአዳም ምክንያት እንዴት ያ የወደቀው ኃይል ንጹህ ሆኖ ለተፈጠረው ለሰው ልጅ ወይም በሌላ ቋንቋ ለሄዋን ነገራት ከገነዛፎች መካከል ትበላላችሁ ያላት እሷን መለሰች የእሱን ምክር ሰማች ሀሳቧን ለወጠው በረዘው ለብዙ ጊዜ ወታ ስትገባ ያየችውን ዛፍ እሱ መቶ ወደ ውስጧ ውስጥ ክፉ ሀሳብ ካስገባበት ጊዜ ጀምሮ አስተሳሰቧን ለወጠው ምን አለች ያዛፍ ለጥበብ መልካም ነው አለች ለመብላት ያስጎመጃል አለች ስለዚህ አስተሳሰቧን መረዘው እሷ በላች አዳምንም አበላችው በዚህ ምክንያት ውድቀት ወደ አለም ገባ እግዚአብሔር ምን ብሎ ነበር በበላህ ቀን ሞትን ትሞታለህ ብሎት ነበረ እርግጥም ሆነ ሞት ወደ አለም ገባ እግዚአብሔር አምላክ ሰውን ሲፈጥረው በራሱና በራሱ መልክና ምሳሌ ነበር የሰው ልጅ የፈጠረው አዳምም ማን እግዚአብሔርም በራሱ መልክና ምሳሌ የሰው ልጅ ሰራው የራሱ መልክና ምሳሌ ማለት ንጽህናው ፍቅሩ ቅድስናው ይሄ የራሱ የእግዚአብሔር መልክ ነበረ በሰው ልጅ ላይ ያለው ነገር ግን ዘፍጠት ምራፍ አምስት ግን የወደቀው የሰው የወደቀው የሰው ልጅ ልጆችን ሲወልድ በራሱ ማንነት ወለዳቸው ምን እንደሚል ተመልከቱት ዘፍጥረት ምራፍ አምስት ስቀው ቁጥር ሁለት እግዚአብሔር አዳምን በፈጠረበት ቀን በእግዚአብሔር ምሳሌ ያደረገው አለ የእግዚአብሔር ምሳሌ ነበር ንጽህናው እግዚአብሔር እንደፈጠረው ንጹህ ነበር አዳም ነገር ግን አዳም ከወደቀ በኋላ ወይም ሞት ወደ ዓለም ከገባ በኋላ የወለዳቸው ልጆች አዳምን መሰሉ ምን ማለት ነው የእግዚአብሔር ቃል ምን ይላል ሴት አድርጎ ፈጠራቸው ይልና ባረካቸው ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው አዳምም 230 ዓመት ኖረ ልጅንም በምሳሌው እንደ መልኩ ወለደ ይላል ልጅንም በምሳሌው እግዚአብሔር በራሱ ምሳሌ ፈጥሮት እሱ ግን የራሱ ልጆች በራሱ ምሳሌ እና መልክ ፈጠራቸው ውድቀት ሆነ ሞት ወዳለ ገባ የሰው ልጅ ወደቀ የተበላሸ ሆነ ወይም በሌላ ቋንቋ መጽሐፍ እንደሚነግረን ሞተ የሰው ልጅ ሞት ማለት መለየት ማለት ነው መለየት ማለት ነው ልክ አንድን ሰው ነፍሱ ከስጋው ተለይታለች እንደምንለው ከእግዚአብሔር ጋር ህብረት ያደርግ የነበረው የሰው ልጅ በኃጢአት ምክንያት ከእግዚአብሔር ጋር መገናኘትን አቆመ ወይም በመንፈሱ ሞተ ሰው ሁለንተና እንደሆነ ታውቃላችሁ መንፈስ ነፍስና ስጋ በመንፈሱ ከማይታየው ህያው አምላክ ጋራ ግንኙነት ያደርጋል በነፍሱ እውቀትን ያውቃል ፈቃድ ስሜት ፍላጎት ይኖረዋል በዚያ በዚህ ስጋው ከዚህ ዓለም ጋር ኮሚኒኬት ያደርጋል ከዚህ ዓለም ጋር ይገናኛል ከዚህ ዓለም ጋር ሲገናኝ ነፍስ በማንነት ውስጥ ኖራለች ስለዚህ ያውቃል በዚህ ዓለም ላይ ያወቀውን ይተገብራል ስሜት ይኖረዋል ስሜቱን ያንጸባርቃል ፈቃድ ይኖረዋል ፈቃዱን ያደርጋል በመንፈሱ ሲሞት ግን የሰው ልጅ ሲሞት ከእግዚአብሔር ጋር የሚያደርገው ግንኙነት ተቋረጠ ሞተ የሰው ልጅ ይህንን ነው እንግዲህ ኤፌሶን ምራፍ አምስት ላይ በአንድ ሰው ሞት ወደ ዓለም ሲገባ የተፈጠረውን ክስተት ሲነግረን የእግዚአብሔር ቃል እንዲህ ይላል በበደላችሁና በኃጢአታችሁ እንድነበራችሁ ሙታን ነበራችሁ ሙታን ነበርን የሞትን ነበርን መሞት ማለት ከእግዚአብሔር የተለየን ነበርን ከእግዚአብሔር ተለይተን ለእግዚአብሔር ነገር ምውት መሆን ብቻ ሳይሆን በዚህ ዓለም ላይ ለሚያስተዳደረው የክፋት አለቃ ታዛዦች ሆነን ከእግዚአብሔር በተቃራኒ ቆመን እግዚአብሔርን ተዋጋ ነው በሌላ ቋንቋ አያችሁ ለአቶ አይታዘዝ ታዛዦች ሆነን በዚህ ዓለም ኑሮ እንዳለው ለማለት ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን ያለውን አለቃ ፈቃድ አደረግን ያንን ከወንን ተገበርን የወደቀ ማንነታችን ለእግዚአብሔር ምውት ሆነን ለሌላው ህያው ሆነን እንድንኖር አደረገን አንደ ሁላችንም የሰይጣን መልእክተኞች ነበር ጮሆ እኔ እኮ የጮኸ ሰይጣን የለኝም ልልል እንችላለን አንዳንድ ሰው እኔ ያልጮኩም ሰይጣን የለብኝም ልልል እንችላለን ነገር ግን በክርስቶስ ያለሆነ ሁሉ በሰይጣን ቁጥጥር ውስጥ ነው ያለው እሱ ነው የሚገዛው በክርስቶስ ኢየሱስ ያለሆነ ሰው በሙሉ በቃ ሌላ አማራጭ ሶስተኛ ነገር የለም ወይ በክርስቶስ መሆን ነው ወይ በሰይጣን መሆን በክርስቶስ ኢየሱስ አይደለሁም የሚል ሰው ያለው በሰይጣን ቁጥጥር ውስጥ ነው እና የቁጣ ልጅ ሆነን ዋው ይሄ ብቻ አይደለም እኛ ራሳችን የልቦናችንና የስጋችንን ፈቃድ እያደረግን እግዚአብሔርን በደል ነው በበደል ላይ በደል ፈጸምን ሙታን ነበር ምውትነታችን የገዛ ፈቃዳችንን ስሜት አገልጋዮች አደረገን የስጋችንንና የልቦናችንን ፈቃድ እግዚአብሔር ምን ይላል ሳይሆን ምን ፈልጋለሁ ምንድን ነው የሚያስፈልገኝ የሚል ሆነ ነገር ስራችን ይህ ብቻ አይደለም ቁጣ የሚጠብቀን ለቁጣ ቀን የተቀጠረልን ልጆች ሆነን የሆነ የእግዚአብሔርን ማአት የሚጠባበቅ ፍርደኞች ማለት ነው በቃ ፍርድ ተፈርዶብናል የፍርዱን ተግባራዊነት የምንጠብቅ ሆንን የቁጣ ልጅ ነበርን ማለት ይሄ ነው ፍርድ ጠባቂዎች ሆነን ፍርድ ጠባቂዎች ሆነን ይሄ ይሄ ወደ አለም ሲገባ በእኛ ላይ ያመጣው ነገር ነው እንደውም የሮሜው መጽሐፍ ምዕራፍ አምስት አዋርያው ጳውሎስ እንደነገረ በኃጢአት ምክንያት ሞት ገባ ብሎ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ ነው የሚለን ኦረድ የሞትን ነበር የሞትን ነበር ከእግዚአብሔር የተለየን ነበር ነገር ግን እግዚአብሔር ምን አደረገ ክብር ለጌታ ይሁን በዚህ ሳምንት የምናስበው እናስበለን እንጂ ኦረድ የተከናወነ ነገር ነው ክብር ለጌታ ይሁን የዛሬ 200 ዓመት ምን አደረገልን እግዚአብሔር በምህረቱ ባለጠጋ ስለሆነ እኛን ከወደደበት ከዚያ ከታላቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ኢየሱስ ጋር ምን ሰጠን ሕይወት ሰጠን ክብር ለጌታ ይሁን እና ሚለንን ተመልከቱ ሞት ለሰው ሁሉ ደረሰ ብሎን ህግ እስኪመጣ ድረስ ኃጢአት በአለም ነበረና ይልና ይሄንን ይነግረንና ከላይ ገልብጠን ደግሞ እንረዳዋለን ማለት ከቁጥር 12 ከቁጥር 13 ወደ ቁጥር አምስት እንሻገራለን ወደ ቁጥር ስድስት እንሻገራለን ገና ደካሞች ሳለን ዘመኑ ሲደርስ ለአጤተኞች ምን ሆኗል ኢየሱስ ሞቷልና ሞቷልና ብቻ ሳይሆን ስለ ጻድቅ የሚሞት በጭንቅ ይገኛል ስለ ቸርሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይለናል እግዚአብሔር ቃል ክብር ለጌታ እግዚአብሔር ለእኛ ያለው ፍቅር ምንድን ነው በኃጢአት ምክንያት ሞተን በበደል ምክንያት ደቀን የስጋችንና የልቦናችንን ፈቃድ እያደረግን የቁጣ ልጆች ሆነን ወይም ቁጣ የተቀጠረባቸው ሰዎች ሆነን በእግዚአብሔር ማዕት ልንጠፋ በእግዚአብሔር ፍርድ ልንጎበኝ የሚገባን ሰዎች ሆነን ግን ምን አደረገ እግዚአብሔር ለእኛ ያለውን የራሱን ፍቅር ገለጠ ምን ሆነን እግዚአብሔር ወደደን ምን ሆነን ምን አድርገን እግዚአብሔር ወደደን መጾም ጀምረን አይደለም መስገድ ጀምረን አይደለም መጽሐፍ መድገም ጀምረን አይደለም መዘመር ጀምረን በፍጹም አይደለም የሆነ ጌታን እግዚአብሔርን የማሰብ ዝንባሌ ኖሮን በፍጹም አይደለም እና የወደደን ምንድነው ገና ደካሞች ሳለን ወደደን ይሄ ገና ደካሞች ሳለን ወደደን የሚለው ምንን ያሳያል እግዚአብሔር ለእኛ ያለውን ፍቅር ያሳያል ይሄ ሳምንት ምንድን ነው የእግዚአብሔርን ፍቅር የምናስብበት ሳምንት ነው ዋው እግዚአብሔር እንዴት ያለ አፍቃሪ ነው እግዚአብሔር እንዴት ያለ ወዳጅ ነው እግዚአብሔር እንዴት ያለ የፍቅር ልብ ያለው አምላክ ነው ምን አደረገ ወደ ኤፌሶን ምራፍ ሁለት ውሰዳችሁ ቁጥር አራት እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆን ጊዜ ከክርስቶስ ጋር ህይወት ሰጠን ይላል የሰጠን ህይወት ከምህረቱ ብዛት ከባለጠግነቱ ብዛት የመነጨ ነው እርሱ አጋቤ የሆነ ፍቅር ባለቤት ነው ዋን ሳይድ ላቭ አንድ አቅጣጫ ብቻ ያለው ፍቅር ባለቤት ነው ሲወድ የወደደን እንዲሁ ነው እኛን ለመውደድ እግዚአብሔር ተጨማሪ ምክንያት የለው እግዚአብሔር እኛን ለመውደድ እግዚአብሔር እኛን ለመቅረብ እግዚአብሔር እኛን ከሞት ለማዳር ሌላ ተጨማሪ ምክንያት የለው ምክንያቱ ፍቅር ብቻ ከወደደን ከትልቅ ፍቅሩ የተነሳ ነው ሚለን ምን አደረገ እግዚአብሔር ወዶ ምን አደረገልን አንደኛ ከእርሱ ጋር ህይወት ሰጠን ምን አይነት ህይወት ዜዊ የሚባለውን የዘላለም ህይወት ሰጠን ህይወት ብቻ አይደለም እኮ ህይወት ማለት ዝም ብሎ የመንቀሳቀስ ህይወት ማለት አይደለም የራሱ የእግዚአብሔርን ህይወት ሰጠን ህይወት ማን ነው ክርስቶስ ነው እሱን ሰጠን የዘላለም ህይወት ሳለኝ ስንል ክርስቶስ ኢየሱስ አለኝ ማለት ነው የዘላለም ህይወት አለኝ አለሽ ስንልሽ ክርስቶስ ኢየሱስ አለሽ ወይም አለህ ማለታችን ነው እሱ የተዳሰሰ ህይወት ነው የተገለጠ ህይወት ነው የተሰማ ህይወት ነው ከሱ ጋር አብረው የነበሩ ሰማ ነው ዳሰስ ነው አየ ነው ያሉለት ህይወት ነው እሱ ነው የዘላለም ህይወት ባለቤት የዘላለም ህይወት የህይወት ጥራት ነው የህይወት ማንነት ነው የተቀበልነው ህይወት እሱን ነው ከክርስቶስ ጋር ህይወት ሰጠን ነው የሚለው ዝም ብሎ አይነት ህይወት ሳይሆን ከክርስቶስ ጋር ያለ ህይወት ሰጠን ሌላ ምን አደረገልን አስነሳን ምንድን ነበርን በፊት ምውት ምውት ነበር የሞትን ነበር የተለየን ነበርን አሁን ግንስ ከሞት አስነስቶን ያ የተለያየነው የተለያየነው ግንኙነት ታድሶልን የተበጠሰው ተቀጥሎ መካከለኛ በሆነው በእርሱ በክርስቶስ ኢየሱስ የዘላለም ሕይወትን አገኘን ጳውሎስ ለጢሞቴዎስ በጻፈለት መልእክቱ ያለውን አንድ ክፍል ላስታውሳችሁ በጣም ነው ደስ ምን እንዳለ ተመልከቱ ከቁጥር 13 ጀምሮ አነበዋል ነው አስቀድሞ ተሳዳቢና አሳዳጅ አንገላችን ምንም በሆን ይህንን አደረገልኝ ነገር ግን ሳላውቅ ባለማመን ስላደረግኩት ምህረትን አገኘው የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ከኃጢአተኞች ዋና እኔ ነኝ ስለዚህ ግን የዘላለምን ህይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንደሆን ኢየሱስ ክርስቶስ ዋና በምሆን በእኔ ላይ ትዕግስቱን ያሳይ ዘንድ ምህረትን አገኘው ብሎ ይናገራል ምህረትን አገኘው በማን በኩል ምህረትን አገኘህ ቢባል ምዕራፍ ሁለት ላይ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ ነው ይልና እርሱም ሰው የሆነ ክርስቶስ ኢየሱስ ነው ይላል ምህረትን አገኘው በማ በምን በሰውና በእግዚአብሔር መካከል አንድ እግዚአብሔር ነው ያለው አዎ በእግዚአብሔርና በሰው መካከል መካከለኛ በሆኖ በክርስቶስ ኢየሱስ ምህረትን አገኙ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው ከኃጢአተኞች ደግሞ ዋና እኔ ነበሩ ይላል እግዚአብሔር የተባረከ ኃጢአት ወደ ዓለም ገብቷል ሞት ወደ ዓለም ገብቷል እንደውም ሐዋርያው ጳውሎስ ሮሜ ምዕራፍ ሰባት ላይ ለዚህ ለሞት ከተሰጠሰውነት ማን ያድነኛል ብሎ ይናገራል በቃ አንድ ጊዜ ልዩነት ተፈጥሯል እንዴት ሆናለው? ማን ነው ለዚህ ለሞት ከተሰጠ ሰውነት የሚያድነኝ ይላል ክብር ለጌታ ይሁን ነገር ግን መልሱ ማን ያድነኛል ለምትል ነፍስና በውስጧ ጩኸት ለበረከተባት ነፍስ አዳኟ ጌታ ኢየሱስ ክርስቶስ ይባላል ምን ተብሎ ተጽፏል በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአትና ከሞት አርነት ነፃነት አውጥቶኛል ማን ያድነኛል ለሚል በክርስቶስ ኢየሱስ ብትሆን ከኃጢአት ነጻ ትሆናለ መጽሐፍ ቅዱስ ምን አለን ኃጢአትን በተመለከተ መዳን በሌላ በማንም የለም ነው እንድንበት የተገለጠው ከሰማይ በታች የተሰጠ ሌላ ስም ማንም የለም ክርስቶስ ኢየሱስ ይባላል የተወደዳችሁ ቅዱሳ ዛሬ የሰውን ውድቀት በተመለከተ የሚታሰብበት ጊዜ ለነ ያለ ነው አዎ ከዚህ ውድቀት ሊያድል ሊታደግ የሚችል የእግዚአብሔር ልጅ የናዝሬቱ ኢየሱስ ይባላል እርግጥ ነው ሞት ወደ ዓለም ገብቷል ኃጢአት ወደ ዓለም ገብቷል በኃጢአት ምክንያት ሞት ለሰው ሁሉ ደርሷል የብራውያኑም ጸሐፊ እንደነገረን ሁሉ ስለ ሞት ፍርሃት ውስጥ ገብተዋል በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ውስጥ ሰዎች ይኖራሉ ለዚህ ለሞት ከተሰጠሰውነት ማል ሊያድነኝ ይችላል ብለው ሰዎች ይቃትታሉ መልሱ አንድ ነው ኢየሱስ ክርስቶስ ያድናል ጌታ ኢየሱስ ከሞት ያስመልጣል ጌታ ኢየሱስ ከእስራት ይፈታል ጌታ ኢየሱስ ሊገለጥ ካለው መከራ ይታደጋል ጌታ ኢየሱስ ከሚመጣው ቁጣ ያድናል መልሱ ይሄ ነው ክርስቶስ ኢየሱስ ብቻውን ያድናል ዛሬ ወገኖቼ ሆይ ከታላቅ ቅርታ ጋር ጠይቃችኋለሁ በስግደት ምክንያት ለመዳን ምናልባት በጾማችን ምክንያት ወደ እግዚአብሔር ለመቅረብ ምናልባት በብዙ ስግደት ከለመድነው ሱሶቻችን ለመውጣት እንታገል ይሆናል እሱ አይሆንም በእግዚአብሔርን ፊት ተቀባይነት ለማግኘትና በሱ ፊት በእግዚአብሔር ፊት የከበረ ማንነትን ለማግኘት ብዙ እንታገል ይሆናል ይሄ ሰው ሰራሽ መፍትሄ ነው እግዚአብሔር ወደ ዓለም ያስገባው መድኃኒት አለ አንድ ምሳሌ ብቻ መስዬ መልእክቴ ንቋጫለሁ አንድ ጊዜ ሁልቁ መጽሐፍ ውስጥ እንደምናነበው የምድረ በዳ እባብ ህዝቡን ለመጨረስ ወጥቶ አብዛኛዎቹ ነድፎ ገደለ ያልሞቱትና በእባቡ የተነደፉት በእባቡ የተነደፉት አልጋ ላይ የሚማቅቁት በሽተኞች ግን መፍትሄ ፍለጋ መድኃኒት ፍለጋ ይማቅቃሉ ሙሴ ህዝቡ ሁሉ በምድረ በዳ ሊያልቅ መሆኑን ሲያቅ ወደ እግዚአብሔር ጸለየ እግዚአብሔር ወይ ምንድን ነው እግዚአብሔርም እንዲህ አለው ከነሐስ እባብን ስራና በዓላማ ላይ ስቀለው አለ ከነሐስ ነሐስ ቀልጦ እባብ ሆኖ ተሰራ የእባብ ቅርጽ እንዲስ ተደርጎ እና በዓላማ ላይ ተሰቀለ ያንን እየመጡ ይዳብሱት ይዳሱት አላለም ወይም ያንን ውሃ ውስጥ እየነከርክላቸው እንደ ፀበል ይጎንጩ ታላለው ወይንም ደግሞ ሌላ ምንም አይነት መፍትሄ አላቀረበም እግዚአብሔር ያለው ምንድን ነው በዓላማ ላይ የተሰቀለውን እባብ ሲያዩት ሰዎች ይድናሉ አለ ዛሬም እንዲህ ነው እርግጥ ነው ውድቀት ወደ ዓለም ገብቷል ኃጢአት ወደ ዓለም ገብቷል ይሄ ለሰው ሁሉ ደርሷል ሁሉም ሰው ከሞት ፍርሃት በታች ሆኖ ይኖራል ተስፋ ቢስ ሆኖ ምንም በሐዘንና በትካዜ ውስጥ ሰው ይኖራል እግዚአብሔር ግን እንዲህ ያደረገው የዮሐንስ ወንጌል ምራፍ 3 ቁጥር 14 ጀምሮ ታውቃላችሁ ምን እንደሚል ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ አለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ሰቀል ይገባዋል በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ዓለምን እንዲወዷልና አለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል ወንድሜ እህቴ አባቶቼ እናቶቼ በየስፍራ ሁሉ ያላችሁ ይህ መልእክት የምትሰሙ በህይወት ኖራችሁ ከእግዚአብሔር ጋር በመታረቅ በዘላለም ህይወት መመላለስ ትፈልጋላችሁ እንግዲያውስ ስለኛ መኖር በሞተው እግዚአብሔር ለኃጢአተኛው አለም በሞት ለተጠቃው አለም መፍትሄ አድርጎ የሰጠውን መድኃኒት ኢየሱስ ክርስቶስን እናቀርብላችኋለን እሱ ኃጢአተኞች የሚድኑበት መድኃኒት ነው ተስፋ ያጡ ሰዎች ተስፋቸውን የሚያገኙበት መድኃኒት ነው እሱ ሞትን ያሸነፈ ይሁዳ ንበሳ ነው እሱ ድል አድራጊ ተአምረኛ ነው በእርሱ ተዘላችሁ መኖር ትፈልጉ እንደሆን ይኸው ክርስቶስ ኢየሱስ የሚያደን መድኃኒት ነው እርግጥ ነው ሞት ወደ ዓለም ገብቷል ሞት ወደ ዓለም ገብቷል ብቻም ሳይሆን የምንለው እግዚአብሔር መድኃኒትን ወደ ዓለም አስገብቷል እግዚአብሔር መድኃኒትን ወደ ዓለም አስገብቷል ሙሴ በምድረ በዳ አባብን እንደሰቀለ እና ያዩት የተመለከቱት ሰዎች እንደ ዛሬም ስለ ኃጢአታችን የሞተውን ጌታ በማየት የዘላለም ህይወት ይሆንልን ቅዱሳን የዘላለም ህይወት የሚገኘው በክርስቶስ ኢየሱስ በማመን ነው ጳውሎስ የሚለንን ተመልከቱ ህይወት ያለው በክርስቶስ ኢየሱስ በማመን በጸጋ የምንቀበለው እንደሆነ ይነግረናል ቁጥር 21 ላይ ምራፍ 3 አሁን በህግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ህግ ተገልጧል ይላል እርሱም ለሚያምኑት ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው ይላል የእግዚአብሔር ጽድቅ የእግዚአብሔር ጽድቅ የእግዚአብሔር ትክክለኝነት በሆነው በክርስቶስ ኢየሱስ በማመን የዘላለም ህይወት ይኖረናል እሱ ሞቶን ሽሯል አደገል በሙሴ የተገለጠው ህግ ነው በኢየሱስ ክርስቶስ የተገለጠው ፀጋ ነው በህግ ለመጽደቅ ወይም በስግደት በመመጽወት መንፈሳዊ ተግባራትን በማድረግ በጎ ተግባራትን በማድረግ በዚህ በተለይ የትንሣኤው መታሰቢያ በዓል በሚከበርበት ዘመን ድሃ ሰብስቦ ማብላት ልብስ ማልበስ ጫማ ማጫማት በጎ ተግባራትን ማድረግ እየተለመደ ነው ይሄ በጣም መልካም ነው ነገር ግን ለመጽደቅ ሊውል አይችልም ምክንያቱም በህግ በኩል በመስራት በኩል ያለው በሙሴ የተገለጠው ህግ ነው ሙሴ ደግሞ ወደ እግዚአብሔር ሊያገባል አይችልም በክርስቶስ ኢየሱስ የተገለጠው ምንድን ነው ጸጋ ነው ጸጋ ማለት ለማይገባው ሰው የሚሰጥ ውድ ስጦታ ነው የራሱ የእግዚአብሔር ችሮታ ነው ስለዚህ የእግዚአብሔር ችሮታ ወደ ስጦታ ወደሆነው ወደዚህ ወደ ጸጋው ማንነት እንምጣ ለኃጢአተኞች እግዚአብሔር የሰጠው መፍትሄ የናዝሬቱ ኢየሱስ ይባላል እርሱ ብቻውን ለዘላለም ያድናል እርሱ ብቻውን ከሞት እያስመልጣል የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን ይሁ እንዲሁ ምነን ተብሎ ተጽፏል የእግዚአብሔር ልጅ ሆን ነው በክርስቶስ ኢየሱስ ነው በክርስቶስ ኢየሱስ ነው ከሞት ባርነት ነፃ የወጣ ነው በክርስቶስ ኢየሱስ ነው ወገኖቼ በክርስቶስ ኢየሱስ ነው ከእግዚአብሔር ጋር የምንታረቀው በምንም መታረቅ አንችልም መቼም ያለው አንድ ነው እግዚአብሔር አንድ ነው አደለ እግዚአብሔር አንድ ነው እንደውም ቅድም ባነበብነው ጥቅስ ላይ በጢሞቴዎስ መልእክት ላይ ጳውሎስ የነገረን አንድ እግዚአብሔር አለና ነው አንድ እግዚአብሔር አለና ነው በዛ አንድ እግዚአብሔር መካከል ያለው መካከለኛው አንድ ነው አንድ እግዚአብሔር ካለ ያለው መካከለኛ አንድ ነው እሱ ነው ወደ እግዚአብሔር የሚያቀርበን እሱ ነው የሞት መፍትሄ መድኃኒት እሱ ነው የውርደት መፍትሄ ክብር እሱ ነው የጉስቁልና መፍትሄ ክብር እሱ ነው የጨለማ መፍትሄ ብርሃን እሱ ብቻ ነው ከውርደት ሊታደግ የሚችል መድኃኒት እሱ ብቻ ነው አቁሞ በእግዚአብሔር ፊት ሊያንጓድደን የሚችል እሱ ብቻ ነው የዘላለም ህይወት ተስፋ ሊሰጠን የሚችለው እሱ ብቻ ነው ከወደቅንበት አንስቶ ሊያከብረን የሚችል ክብር ለጌታ ይሆን ደስ ብሎን እነዋል መፍትሄ አለን ወንድሜ ታግለህ ልትወጣበት ካልቻልከው ሱስ ሊያወጣህ የሚችል መድኃኒት ተገልጧል እህቴ ታግለሽ ልትወጭበት ካልቻልሽ ከዛ ሁሉ ነገር ሊያወጣሽ የሚችል ጌታ ነው እርስም እንዲሁ ለዘመናት እንደ ወረርሽኝ ይዞን ከነበረው ከትኛውም እስራት መፍታት የሚችል ከየትኛውም ጉስቁልና ማንሳት የሚችል የእግዚአብሔር ልጅ የናዝሬቱ ኢየሱስ ይባላል እሱ መድኃኒት ነው እሱ እውነት እሱ ህይወት እሱ መንገድ ነው እሱ ወደ እግዚአብሔር የሚያቀርበን ከእግዚአብሔር ጋር የሚያስታርቀን እሱ ነው ለሰጠህኝ ሁሉ የዘላለም ህይወት ሰጣቸው ዘንድ ያለው እሱ ነው እሱ የዘላለም ህይወት ይሰጣል የዘላለም ህይወት ብቻ አይደለም መጥፋት የሌለበትን ዋስትና ጭምር ይሰጣል የተገለጠ ህይወት ያለ መጥፋት ዋስትና ብሮታለ ህይወትንና አለመጥፋትን ወደ ብርሃን አውጥቷል ተብሏል በጆች ይያቻቸዋለሁ ከጀሌ ነጥቃችሁ ማንም አይችልም ተብለናል ያለመጥፋት ዋስትና ጭምራል በእጆቹ ከተያዙ ዳግም የመጥፋት ስጋት የሌለበት ህይወት መስጠት የሚችል እሱ ነው ይሄ ጌታ በክብር ይገለጣል ይሄ ጌታ በክብር ይገለጣል ከእርሱ ጋራ በሰማያዊ ስፍራ በበጉራ ሰርግ ታላቅ ድግስ ይኖረናል። ከርሱ ጋራ በክብር እንጓደዳለን። ጌታ ኢየሱስ ስሙ የከበረ ይሁን የተወደዳችሁ ቅዱሳን በዚህ ቀን ይህንን እያሰብን በዚህ ተንጓደን በዚህ በዚህ ተጽናንተን ስለ ኃጢአታችን የተገለጠውን ወይም ሊሞት የተገለጠውን ጌታ ስለ ክብራችን የተዋረደውን ሊያወጣን ዝቅ ያለውን ጌታ በማየት የተደላደለ የእምነት መሰረት ላይ ምቆም እግዚአብሔር ይርዳን ክብር ምስጋናና ሀይል ለርሱ ይሁን እግዚአብሔር ወዶናል እግዚአብሔር ወዶሻል እግዚአብሔር ወዱሃል ስለ ወደደሽ ስለ ወደደህ ስለ ወደደን አንድ ልጁ ለሞት አሳልፎ ሰጥቶልናል በልጁ በማመን የዘላለም ህይወት ይኑረህ በልጁ በማመን የዘላለም ህይወት ይኑረሽ ክብር ለጌታ ይሁን ጸጋ ይብዛላችሁ